የአዲስ አበባ ከተማ የእሳትና አደጋ ስራ አመራር ኮሚሽን የሰጠውን ማሳሰቢያ ነው መናገኘው። ኮሚሽኑ አሁን ያለንበት ወቅት ነፋሻማ ከመሆኑ ጋር ተያይዞ ከፍተኛ የእሳት አደጋ ሊከሰት ስለሚችል ህብረተሰቡ አስፈላጊውን ቅድመ ጥንቃቄ ሊያደርግ እንደሚገባ አሳስቧል። የሚቀጣጠሉ ነገሮች በትንሽ ነገሮች ተነስተው ከባድ የሆነ አደጋ ሊያደርሱ የሚችሉበት ሁኔታ ሊፈጠር እንደሚችል ግንዛቤ ሊወሰድ ይገባል ያለው ኮሚሽኑ፣ በመኖሪያ ቤቶች አካባቢ ተከማቹ ቆሻሻዎችን ወይም ደግሞ እንጨቶችን በጥንቃቄ መያዝ እንደሚያስፈልግም ጠቁሟል። አሁን በጋ እየመጣ ነው። እንደሚታየው አሁን ከፍተኛ ነፋሻማ የሆነ አየር ነው ያለው። ፀሐዩም እየከበደ ነው የመጣው። እንግዲህ አሁን ከፍተኛ የእሳት አደጋ ሊፈጠርበት የሚችልበት ወቅት ነው። እንግዲህ በእኛ መስሪያ ቤት ይሄ ወቅት የበጋ ወቅት ነው። የሚቀጣጠሉ ነገሮች በከፍተኛ ሁኔታ ሊቀጣጠሉ ወይም ደግሞ በትንሽ ነገር ተነስተው ከፍተኛ ጉዳት ሊያደርሱበት የሚችሉበት ወቅት ነው። ህብረተሰቡ በዚህ ላይ መጠንቀቅ አለበት። በክረምት አሁን የተከማቹ ቆሻሻዎች ሊኖሩ ይችላሉ፣ በቤት አካባቢ እንደዚሁም እንጨቶች ሊኖሩ ይችላሉ። ሌሎችም እንደዚህ ተቀጣጣይ የሆኑ ነገሮችና በቀላሉ ተቀጣጥለው ጉዳት ሊያስከትሉ የሚችሉ ነገሮች ሊኖሩ ይችላሉ። ማህበረሰቡ ይህንን በጥንቃቄ መመልከት አለበት። በተለይ አዲስ አበባ ከተማ በጣም የተጠጋጉ መኖሪያዎች ያሉባት በመሆኗ በከፍተኛ ሁኔታ ለእሳት አደጋ ተጋላጭ እንደሆነች የተገለጸ ሲሆን በአብዛኛው ቤቶቹ የተሰሩባቸው ተቀጣጣይ እንጨትና ቆርቆሮዎችም አደጋ ቢፈጠር በቀላሉ ሊያባብሱ እንደሚችሉ መገንዘብ ያስፈልጋል ተብሏል። በሌላ በኩል በኤሌክትሪክ አጠቃቀም ችግርም የሚፈጠርን አደጋ አስቀድመን መከላከል እንደሚገባ የተነገረ ሲሆን ባሳለፍነው ዓመት ከተፈጠሩ የእሳት አደጋዎች ውስጥም በኤሌክትሪክ አጠቃቀም ምክንያት የፈጠሩት ከፍተኛውን ድርሻ እንደሚይዙ ነው የሰማነው። አሁን በዚህ በአሳለፍነው 2013 ከፍተኛውን ድርሻ ይዞ የነበረው የኤሌክትሪክ ወይም ደግሞ በኤሌክትሪክ ኮንታክት የተነሳ የእሳት ቃጠሎ ነው። ስለዚህ ህብረተሰቡ በዚህ ላይ ኤሌክትሪክ በሚጠቀምበት ጊዜ ኤሌክትሪክንም በሚቀጥልበት ጊዜ በጥንቃቄ መሆን አለበት። ቢቻል በባለሙያ ቢቀጠል እሳት በማያስከትል መልኩ እነዚህ የሚበስሉ ነገሮች ላይ ለረጅም ጊዜ በኤሌክትሪክ የሚበስሉ ነገሮችን አለማብሰል፣ አለመጠቀም። ምክንያቱም በዛ ላይ ጫናው በተፈጠረ ቁጥር እሳት የመፈጠሩ አደጋ ወይም አጋጣሚ ከፍተኛ ነው እና የሚሆነው ህብረተሰቡ በዚህ ላይ የራሱን ጥንቃቄ ወይም የራሱን ትብብር ማድረግ አለበት። አደጋን በጋራ ነው እንግዲህ መቀነስ የሚቻለው። በአጠቃላይ በአብዛኛው የሚከሰቱ አደጋዎች በጥንቃቄ ጉድለት የሚፈጠሩ መሆናቸውን የሚገልጸው የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን ህብረተሰቡ በአደጋ ቅነሳ ላይ የማይተካ ሚና ያለው በመሆኑ አደጋ ከመከሰቱ በፊት የራሱን ኃላፊነት መወጣት እንዲችል መልእክቱን አስተላልፏል። ዜናው የሀና አብደታ ነው።